እንዴት ናችሁ? ሰላም ናችሁ? ይሄንን ቶፒክ በኦሮምኛ ባወራ ነብዩ ኦኬ ነብዩ እስኪ ስለ አባይ ግድብ መጨረሻ ላይ በኋላ ላይ አስገባለሁ ከቆየህ። አሁን ሰዓቱ ካልሄደብ አንተ ጋር ሰዓት ሄዷል ይመስለኛል። ኦሮሞ ነት ለሰው የሚሰጡ ኦሮሞ እኔ ብቻ ነኝ የሚሉ ለኦሮሞ ደግሞ ታጋይ እኔ ብቻ ነኝ የሚሉ ኦሮሞዎች በጣም በዙ። ኦሮሞ እነሱ፣ የኦሮሞ ታጋይ እነሱ፣ ኦሮሞ ነፃ የሚወጣው በእነሱ፣ ኦሮሞ የሚወሰነው በእኛ ብሎ የሚያምኑ ኦሮሞዎች በጣም ስለገረሙኝ ነው። ኦሮሞን አናማሌ፣ ኦሮሞ ቀብሳን አናማሌ፣ ኦሮሞን ከምቢሊሶሙ አናማሌ ወረጅ ጀቻ ከነቱ ባዬ ጉደቴ በበለቴ ኢልማን ኦሮሞቲን ደልደላ ወረጅ ረንረተና ሰው በርባት የኦሮሞ ፖለቲካ ነጋዴዎች አሉ። ከነሱ ውጪ አስተሳሰብ ያለው ኦሮሞ ኦሮሞ አይደለም። የነሱን ፓርቲ የማይደግፍ ኦሮሞ ኦሮሞ አይደለም። ከነሱ ጋር የማይሄድ ኦሮሞ ኦሮሞ አይደለም። በኦሮሞ ፖለቲካ ትግል ውስጥ ኦኔግ ነው ኦፒዲዮ ነው ትልቅ አስተዋጽኦ ያደረገውንም ማየት ፈልጋለሁ። አገር ጥሎ የተሰደደ ነው አገር ውስጥ ሆኖ የተገረፈው ነው ታጋይ ተብሎ የሚሰጠው ጀግንነት። እንግዲህ የኦሮሞ ዋና ትግል የተጠናቀቀው በ1983 ደርግ ወደቀ። ግርማ ጋላን ግርማ ቱልቱላ ዲቃላ ያ ስድብም ለእናንተ ፖለቲካ ስለሆነ ተሳደቡ፣ ችግር የለም። ፈስ አህያ ከአህያ ጋር የዋለ ፈስ ተምሮ ይውላል ይገባል ይባላል አይደለም። ስድብ ከተማራችሁበት የፖለቲካ ርዕዮተ ዓለም ውስጥ ስለሚመነጭ የእናንተ ማንነት የሚለየው በዚህ ነው። በስድብ ነው ሰውን ያሸነፋችሁ የምትታገሉ የሚመስላቸው። የኢትዮጵያ ሀገረ ምስረታ ውስጥ የኦሮሞ ጀግኖች ጠንካራ ቦታ አላቸው ብለን ስናምን አይ እነሱ ለነፍጠኛ እንጂ የታገሉት ለኦሮሞ አይደለም ይላሉ። ለኦሮሞ የታገሉት ታጋዮች ግን ከነዛ ከነፍጠኞች ለነፍጠኛ ከታገሉት ኦሮሞዎች የተሻለ ለኦሮሞ ምን እንዳረጉ ቢነግሩን፣ አው እናንተ ከነፍጠኛ ታጋይና ለኦሮሞ ታጋይ የምትባሉት ምንድነው ልዩነታችሁና ምን አመጣችሁ ተብሎ ቢጠየቅ ይሄ ነው የሚል ነጥብ የላቸውም። ስድብ ብቻ ነው የሚቀናቸው። እና አብይ አህመድን አሁን የሚወቅሱ የኦሮሞ ኢሊቶች እነሱ ምርጥ የኦሮሞ ታጋዮች አብይ አህመድና አሁን ብልጽግና ውስጥ ተሳትፎ በብልጽግና ውስጥ የሚታገሉ ኦሮሞዎችን እንደ ካጂ እንደ ባንዳ እንደ አማራ ተላላኪ አድርጎ ሲፈርጁና አለን ሲፈርጁንም እንሰማለን። እውነት ለመናገር እውነት ለማውራት ከአብይ አህመድ በላይ ለኦሮሞ የታገለ ኦሮሞ አለ ብሎ ማውራት መሰደድ ከሆነ ውጪ መውጣት ከሆነ የሰው አገር ቁጭ ብሎ በፌስቡክ ላይ መፎከር ከሆነ ኦሮሞነት መለኪያው ሁሉም ኦሮሞ ይሰደድ። እንደነ ጌታቸው ጅጊ፣ እንደነ እስቄል ገቢሳ፣ እንደነ እታና፣ እንደነ ጸጋይ አራርሳ ስኮላራቸውን እየተማሩ ዩኒቨርሲቲያቸውን እያሟሟቁ ጠረጴዛ እየደበደቡ ለኦሮሞ ነጻነት ከሚታገለው ኦሮሞ ውስጥ ሆኖ ኦሮሞን እየገደለ ያለው ኦሮሞ ይበልጥብኛል እኔ። እሱ ለኔ ጠንካራ የኦሮሞ ወዳጅ ነው ብዬ ነው የማስበው። አገር ለቀ ለጠላት አገርን አስረክበ
ወጥተ በማይሌጅ ላይ ቁጭ ብለ የደሃል ልጅ መንገድ ዝጉ፣ ተነሱ፣ አምጹ፣ ሙቱ፣ ተዋጉ፣ ቄሮ ተነስ፣ ቄሮን አደራጅተናል ይላሉ። ቄሮን አደራጀን የሚሉ ትናንትና እየሰማቸው ነበረ የሆነ ሚዲያ ላይ። የዚህ የቄሮ አባት እንኳን ስንቶ እንደሆነ ግራ ይገባል። ጀዋር መሐመድ ቄሮ የኔ ነው ይላል። የሱ ከብቶች መንጋዎቹ ናቸው። ልክ መሸጥ ይችላል፣ መመለስ ይችላል፣ ማስተኛት ይችላል፣ በረት ውስጥ ማስገባት ይችላል። ዳይ ድብሳ ኤርትራ ቁጭ ብለን እኛ ነን ቄሮን ስናደራጅ የነበር ነው፣ እኛ ነን በውቡ ስናንቀሳቀስ የነበር ነው ብሎ የቄሮን ወጣት እንደራሱ ከብት፣ እንደራሱ ንብረት፣ እንደራሱ ሀብት ይናገራል። ትናንትና ደግሞ የሆነ ቡድኖች አይተናል። ይሄናል ሚሊዮን ብር ከውጭ አሰባስበን ቄሮን ከአንድ ቦታና ወደ አንድ ቦታ እየተወዛዋወሩ አመጽ እንዲያምጹ እንዲያሳምጹ ስናረግ ነበር ብሎ ይከራከራሉ። እነዚህ ሰዎች መቼ፣ የት፣ እንዴት እንድትላቸው አያቀርቡም። ከሌላ ሰው ጋር አይቀርቡም። ጥያቄ እንዲጠየቁ አይፈልጉም። የሆነ ዩቱብ ሚዲያ ይፈልጋሉ፣ የሆነ መድረክ ይፈልጋሉ። ከመናገር በስተቀር መቼ ብሎ አጠገባቸው ቁጭ ብሎ እንዲከራከር አይፈልጉም። አንድ ልጅ አለ፣ ጉሉማ የሚባል ኦሜዴን የሚባል ዩቱብ አለው። እዛ ላይ የተወሰነ ቡድኖች እንኳን መተን ስንከራከር ከስድብ ውጪ ሀሳብ እንኳን የላቸው። ስድብ ብቻ ነው የሚችሉት። ስድባቸው ምንድን ነው? የምኒልክ ተላላኪ። ስድባቸው ምንድን ነው? የነፍጠኛ። ስድባቸው ምንድን ነው? አህዳዊ ስርዓት መመለስ። ይሄ የመሸበት የፖለቲካ ቴክኒክ ነው። ሌላ አስተሳሰብ ካልቀየርክ፣ ሌላ አመለካከት አምጥተህ ካልቀየርክ በሀሳብ የሚበልጥህን ኦሮሞ ሁሉም ኦሮሞ በእኔ ላይ ካልሄደ ብለህ በነፍጠኝነት፣ በምኒልክ ናፋቂነት፣ በአህዳዊ ስርዓት ብለህ መክሰስ ሀሳብ ማመንጨት ያቃተ ዶንቆሮ ኦሮሞ ነው። ለኔ ዶንቆሮ ኦሮሞ ከኔ ውጪ ኦሮሞ የሚባል የለም የሚል ከኔ ፖለቲካ ፓርቲ በስተቀር መንግስተ ሰማያት መግባት አይቻልም እንደሚባል፣ ልክ እንደ ሙስሊምና ሃይማኖት፣ ልክ እንደ ኦርቶዶክስ፣ ልክ የፕሮቴስታንት ሃይማኖት ኢየሱስ ክርስቶስን የምታገኙ በእኛ በኩል ካልሆነ ካላመለካችሁ በስተቀር አትድኑም፣ አልዳናችሁም፣ ሲኦል ነው የምትገቡት ብሎ እንደሚሰብኩ ሁሉ የኦሮሞ ኢሊቶችም ፖለቲከኞችም እራሳቸውን ንጹህ ኦሮሞ አድርገው ሰበ ቁልቁሉ አድርገው ስሎ ሌላውን የኦሮሞ አጥያተኛ ወይም ንስሐ ወይም መጥፎ አድርጎ መሳል ይፈልጋል። ይሄ ኦሮሞን ነፃ አያወጣም። ይሄ ኦሮሞን በኦሮሞ ከማስገደል ከማጥፋት በስተቀር ኦሮሞን አያወጣም። እውነተኛ ኦሮሞ ነኝ የሚል ሰው ካለ በሀሳብ ታገል፣ ተከራከር፣ ሀሳብን የሚቃወም ሰው አቅርብና ተነጋገር፣ ይሟገት። ያንን አሞትና ጉልበትና ችሎታ የላቸውም፣ አይፈልጉም። ብዙ የሚዲያዎች የኦሮሞ ሚዲያዎች የሚቸገሩት ብዙዎቹ ሚዲያዎች ይነግሩኛል፣ ለምን ጸጋዬ አራርሳንና አንድ የብልጽግና ፓርቲ ወይም የሆነ ፓርቲ አምጥተ ለምን አታገናኝም ስትል አንዱ አንዱን ይንቃል። ከዚህ ጋር ነው እንደ የምከራከረው? ይሄ የምኒልክ አስተሳሰብ ካለው ጋር ከብልጽግና ካድሬ ጋር እኔ እከራከራለሁ ይሏል። ለምን? ከተከራከሩ ህዝብ ያዳምጣቸዋል፣ ከተከራከሩ ሰው ይሰማቸዋል። ለካ እከሌ የሚባል አቅምም ጉልበትም እውቀትም የለውም። የእሱ አቅምና ጉልበት አህዳዊ ስርዓት ማለት ምኒልክን ማለት። እስኪ ጀዋር ከተጀመረ ቀን ጀምሮ ጀዋር ፖለቲካ ማውራት ከጀመረ ቀን ጀምሮ ከሱ ዳያሎግ የሆነ የኦሮሞ ፖለቲከኛ ጋር ቀርቦ የተከራከረበት ቀን አይታችሁ ታውቃላችሁ? ወደ ውጭ መተኮስ እንጂ ወደ ውስጥ የሚተኮስ አስተሳሰብ ማዳመጥ አይፈልግም። ለምንድን ነው ብላችሁ ስትጠየቁ እኔ ኦሮሞ ከኦሮሞ ጋር ለማከራከር አልፈልግም ይላል። መርዙን መርጨት እንጂ መርዙን የሚያጠፋ አስተሳሰብ ሰው እንዲሰማበት አይፈልግም። ቻሌንጅ የሚያደርገው ሰው አይፈልጉም። አብዛኛው ኦሮሞ ኢሊቶች ብቻቸውን ያወራሉ። የሚያጨበጭብላቸው ቡድን አለ፣ ጋለቶማ ብሎ ሚዲያቸውን ይዘጋሉ እንጂ እዛ ሚዲያ ላይ የነሱ ተቃራኒ የሆነ ሀሳብ አያስተናግዱም። ቢሞቱ ካስተናገዱ ይጋለጣሉ።
ካስተናገዱ የሰዎች እውቀት ይለካል ይመዘናል እውነት ይፈርጣል እውነት እንዳይፈርጥ ኦሮሞኛንን ለኦሮሞ ሰጪነት እኛንን ከኛ ቤት ነው ኦሮሞ መታወቂያ የምታደለው የኔ ድርጅትና የኔን አስተሳሰብ ካስተቀጠል አንተ ጸረ ኦሮሞ ነው ይለዋል። እነዚህ ስልጣን ሳይዙ በእንደዚህ አይነት አስተሳሰብ ከፈረጁ ነገ መንግስት ሆኖ መሳራ የታጠቁ ቀን ምን ሊያረጉ እንደሚችሉ መገመት ቀላል ነው። የሐሳብ ልዩነትን ማከብሩ በሐሳብ የሚሟገታቸው እኮ እሱም ኦሮሞ ነው ሐሳብ አለው ህዝብ ይምረጠው ህዝብ ይግዛው የተከተለው ካለ እሱም ኦሮሞ ነው። ሜቢ እኔ ተሳስቼ ሜቢ እሱ በልጦኝ ሜቢ ከኔ በላይ ሆኖ ስለሚችል ነው የሚከተሉትና የእሱንም ሐሳብ አከብራለሁ። እሱም ለኦሮሞ መብት ያለኝ ብሎ ነው የሚያስበው፣ እኔም አለኝ ብዬ ነው የማስበው። አልቀውም አልሰርበውም ህዝብ በምርጫ ያሸንፍ ብሎ አምኑም ቢሞቱ ግደሉት ፍለጡት ምኒልክ ናፋቂ ምናምን ይኸው እንደዚህ እንደ ቦናክያ የሚባሉ የቲፒኤልኤፍ ካድሬዎች በሽተኛ ይላሉ። ከተሳደቡ ተሸነፉ ማለት ነው። ምክንያቱም ሀሳብ የላቸውም እውቀት የላቸውም መከራከር አይችሉም እውነት እነሱ ውስጥ የለም። ዶክተር ስለሆንክ ፕሮፌሰር ስለሆንክ የሆነ መምህር ስለሆንክ እውነት አንተ ጋ አለ ማለት አይደለም። አንድ ተራ ገበሬ ፊደል ሳይቆጥር በእስክሪብቶ መፈረም የማይችል እውነተኛ አመለካከት በውስጡ ካለ አንድ ውሸታም ዶክተርና ፕሮፌሰር በፖለቲካ ክርክር ያሸንፈዋል። ፖለቲካ ማለት የምትኖረው ህይወት ማለት ነው። ሌላ በቀመር ሰርተ የሆነ ኢንጂነሪንግ ህንፃ ግንባታ ወይም ደግሞ የሆነ አውሮፕላን የምትሰራ ዲዛይን አይደለም። ፖለቲካ ማለት በህይወት የምትኖረው ኑሮ በዘዴ ማለት ነው። ኑሮ በዘዴ እንዴት እንደሚሻሻል የሚያውቀው የሚኖረው ገበሬ ነው። አርክቴክቸር የሆነ ህንፃ ግንባታ አይደለም ፖለቲካ ማለት። ዶክተር ስለሆነ ፕሮፌሰር ስለሆነ ምሁር ስለሆነ የፖለቲካ ይተነትናል ያልቃል በቃ ህልም በሱ ነው የሚፈታው ብሎ የሚያስብ ሰው ካለ የተሳሳተ ነው። ንጹህ ወረቀት የሆነ ንጹህ ጭንቅላት የሆነ የራሱ ጥማትና የስልጣን ሽኩቻ የሌለው ገበሬ አርሶ አደር አንድ ፕሮፌሰር ነኝ የሚለው የስልጣን ጥመኛ ያለውን እፊቱ ቁጭ ብሎ በፖለቲካ ይማገተዋል ያሸንፈዋል። የኦሮሞ ፖለቲከኞች ዋነኛው ምክንያታቸው ችግራቸው ሐሳብን መሟገት አይችሉም። ሐሳብ ቆሞ ቁጭ ብሎ በሐሳብ ከመሟገት ስም ለጥፈውብ እንደ ጌታቸው ጅጊ በሐሳብ በአብይ በሐሳብ ሲዘርራቸው ኦሮሞ ጋር እንዲጣላ ምንድነው የፈለጉት? አዳዊ ስርዓት ናፋቂ ነው አብይ እኮ ኦሮሞ አይደለም እኛ አላወቅንም ነበረ ፈረንጆች ነገሩን። የአብይን ዲኤንኤ ወስደው ደም መርምሮ ለጌታቸው ጅጊ ምን ብሎ ነገሩት? አብይ ኦሮሞ አይደለም አብዮት ካሳዬ በላይ ይባላል ፈረንጆቹ ናቸው ኖርዌ ላይ ነገሩ። እንዲህ አይነት ዶክተር ነው እንግዲህ የኛ ኦሮሞ ነፃ ያወጣናል ጀግና ነው እሱ ሰቦና ኦሮሞ ነው በጣም የተማረ ማንነት ያለው ነው ብሎ የሚንደቀደቁብን። እነዚህ ሰዎች ቻሌንጅ የሚያረጋቸው ሚዲያ ላይ ቀርበ ብትጠይቃቸው መልስ የላቸው አይችሉም አቅም የላቸውም። የሚችሉት ሶስት ነገር ነው፤ ነፍጠኛ፣ ምኒልክ፣ የዱሮ ስርዓት ናፋቂ አህዳዊ። እቺ ፖለቲካቸው ነው። እቺ ሐሳብ ስለሌላቸው አንድ ኦሮሞ በአስተሳሰብ በእውቀት ሲበልጣቸውና ሲያሸንፋቸው የዱሮ ስርዓት ናፋቂ አህዳዊና ምኒልካዊ የሚል መራራ ጉዲና የጻፈው የባሮ ትምሳ ትርክ አሁንም የኦሮሞ ሐሜተኛ እኔ ሐሜተኛ አይደለሁም ግልጽ ነው ማውራ። ግባና ተከራከረኝ እስኪ ቦና ላስገባ። እውነት አንተ የምትከራከረኝ ከሆነ ሐሜተኛ አልከው ላስገባ። ወይ ወያኔዎች አይገቡም በድምፅ አይሟገቱም ገብቶ በኦሮምኛ አሁን ግባና ተሟገተኝ። ሐሜተኛ በሽተኛ ብለህ ሰደብከኝ አይደለም። ሀሳብ ካለ ይኸውን ባይት ሰጥቻለሁ። ግባና ተሟገተኝ ግባ ተማገጠኝ። አትችሉም። ምክንያቱም ለእናንተ የተሰጠው ቶፒክ ለእናንተ የተሰጠው አጀንዳ ተሳደቡና አቢዩዝድ አድርጉ
ሐሳብ ከአፉ አጥፋ ሰው እንዳዳምጣቸው ለካ እንደዚህ አይነት ሰዎች ናቸው እንዳይባሉ ይሄንን አድርገው አያልል ድናረ መከራከር መነጋገር አትችሉ የምትችሉት አንድ ነገር ነው ስድብ ነፍጠኛ የድሮ ስራ አናፋቂ አሃዳዊ ምኒልካዊ በዚህ የሚሸማቀቅ ኦሮሞ የለም ወንድሜ ላንተ ካንተ ቤት ለኔ የሚሰጥ ኦሮሞነት የለም የሚታደል የለም ባንተ አስተሳሰብ የሚሸማቀቅ የለም ይሄው አንድ ጻፍ ካለለም ላስገባ ይሁን አሁን አንድ ግባና እስኪ ተከራከረ ተደብቀ ሳትሆን ፍለፊት ወጥ ግባ ይሄው ላኩል ምክንያቱም ከብተ ለማውራት ሳይሆን አንዳንድ የምትጽፈው እምቢ አለ ሰው እንዳይልክ ኢንቫይት ልኬላለሁ አትገባ የማትገባው ምክንያት ያንተ ማንነትን ደብቀ እዚ ዲጂታል ስራ የምትሰሩ የመንጋ ተከታዮች ናችሁ በሐሳብ አትሟገቱ የምትችሉትን ያንድ ገበሬ የተራ ገበሬ ስሜቱን እንደሚያንጸባርቅ ሰው ስሜታችሁን አትጸባርቁ የምታመልኩት መንጋ አለ ስሙ ዶክተር ብቻ ይባል አንተ ስሙ ፕሮፌሰር ብቻ ይሁን ገበሬ በፖለቲካ አስተሳሰብ ይበልጣል ብለህ አታምንም ምክንያቱም ዶክተርና ፕሮፌሰር አምላኪ ነህ ዶክተርና ፕሮፌሰር አምላኪ ከሆንክ በሙሉ ፕሮፌሰርና ዶክተር የሆኑ አገር ይመሩ ነበር አገር ይመሩ ነበር የፖለቲካ ሳይንስ ምሁር ከሆነ ከፕሮፌሰር በመራራ ጉዲና በላይ የለም 50 አመታቸው የፖለቲካ ትግል ውስጥ ተቃዋሚ እንጂ ስኬታማ ሰው ሆኖ አገር መርቷል የለም ሶ አሁን በጣም ይገርመኛል አሁን አብይ የኦሮሞ ጣላት ሆኖ እነሱ የኦሮሞ ታጋይ ውጭ ሀገር መኖር ታጋይ አረጋልዴ ተሰዶ ከሀገር መጥፋት ታጋይ አረጋልዴ አስመራ ሄዶ ቁጭ ብሎ አምበርገር መብራት ታጋይ አረጋል ዳስፖራ መውጣት ታጋይ አረጋል እስቲል እኮ አብይ አህመድ ቤተሰቡንና ልጆቹን አስተድዶ አልጠፋም እዛው ቢገልም ቢኖርም ከኦሮሞ ጋር የሞተ ነው የነበረው በምን ሞራል ነው እኔ ሰቦና ኦሮሞ ነኝ ብሎ ጸጋዬ አራርሳ በምን ሞራል ነው እስቄል ገቢሳ በምን ሞራል ነው ዳስፖራ ያለው ኮንትሮባንዲስቶች ኦሮሞ ሰላም ካገኘ እንጀራ በልቶ አድሩ ምክንያቱም በኦሮሞ ህዝብ ሲነግዱ ኖራል እንመልካቸው በኦሮሞ ህዝብ አሁንም ትናንት ያ ሁሉ ወጣት አለቀ ሁለተኛ ዙር ወጣት ለማስጨረስ ይለፋሉ ምክንያቱም እነሱ ገንዘብ የሚሰበስቡት ኦሮሞ ሲሞት ነው አለበለዚያ ኦሮሞ ደም ካላየ ገንዘብ አያዋጣም ገንዘብ የሚዋጣላቸው ኦሮሞ ደም ሲፈስ ብቻ ነው በኦሮሞ ደም የሚነግዱ ኮንትሮባንድ ጭር ሲላልወድም ይላሉ እንጂ ቢሆን ኖሮ ህዋት ጋር 27 አመት ስንታገል ጥይት ያልተኮሰ ኦሮሞ ዛሬ ጥይት አለኝ ብሎ ቦረናን እና ወለጋን አተረማምስም ነበር ቢስቲል ገዳ ስርዓት አለን ሽማግሌዎች አሉን ቁጭ ብለን መነጋገር እንችላለን አብይ አህመድ ባስቶርጋሚ አይደለም የምናወራው ኦሮምኛ ይችላል እናውራ ብለን በሰው በቄስ ታቦስ ሼክ አውጥተን እንነጋገራለን እንጂ ከአብይ ጋር ጦርነት ውስጥ አንገባም ይሉ ነበር አንበሳ ነብር ሆኖ የወጡት ከወያኔ በላይ ጉልበትና አሞት ያላቸው አሁን ነው የሰማናቸው ወለጋ ላይ ጃልመሮ ባይኖር ቦረና ላይ ጃልመሎ ባይኖር ሰው ይሞት ነበር ወለጋና ቦረና ላይ ትኩስ ሳይኖር እኮ ነው ወያኔ ሰው ስትቀጠቅጠ ነበር አይ እናንተ እየተኮሳችሁ አብይ ወሮ ወሸባ ድላን ጎመጣ ሲገባ እያለ ቤተ መንግስት እንዲገባ እንዲፈቅድለት ነው የፈለጋችሁት አንተም ሐሳብ እንዳለህ አብይ አህመድም ለኦሮሞ ሐሳብ አለው አንተ ጥይት ተኩሰ አብይን ከቤተ መንግስት ውጣና እኔ ስልጣን ላይ ስትል አብይ መተኮስ አይችልም ወሮ ወሸባዬ መሮ ድል አርጎ ሲገባ አየው ይላል ይሄንን አይነት ቅዠት ከመቃዠት ኦሮሞነት ማንም ለማንም የማይሰጥ አንተ የሚኒሊክ ዲቃላ ነፍጠኛ ብለህ ስለሰደቅከው
የአብይን ባክግራውንድ ሄዳችሁ ከመረመራችሁ የቅንጣቱን ያክል ውጪ ሆናችሁ ለፈለፋችሁ እንጂ ለኦሮሞ አንድ ውሃ መግዛትና አንድ ማሰሮ እንትን ገዝታችሁ አታውቁ። ሂዱና አጋሮ ሂዱና ጠይቁ። አብይ ለኦሮሞ ይሰራው። ሂዱ ጅማ ውስጥ ሂዱ። ሂዱ በተለያየ ቦታ ኦሮሚያ ክልል አብይ የሰራቸው በጎ ስራዎችን በፋይልና በሚዳሰስ የምታዩት ናቸው። በምን መለካ ነው ዳስፖራ ቁጭ ብለ አብይ አህመድ የወያኔ ተላላኪ ነበር? መላላክ ይሻላል እኮ 50 50 ለወያኔ ቢያመጣ 30ውን ለኦሮሞ ሰጥቶ ነው አብይ አህመድ። እናንተ ግን አንድ ብርጭቆ ለኦሮሞ ሳሰጡ ነጭ አገር ቁጭ ብላችሁ ስትጮው ኖራችሁ እንጂ በምን መስፈርት ነው አገር ቤት ያለውን ኦሮሞ አንተ ከኔ ከሱ በልጣለሁ ብለህ ስትፎክር ትንሽ ሼም አይቆነጠጣችሁ? ሼም የሚቆነጠጥ አንድ እኔ ኦፒዲዮነች መከላከያ ውስጥ ነው የኖርኩት። አንተ ጥለ ከተሰደድኮ እኔ ለኦሮሞ የሰራሁትን በሰርተፍኬትና በእንትን ብያለሁ። ጆዋር መሐመድ ጫት ሲቅም እኔ ለኦሮሞ በሰጠሁት በየቦታ ሽልማት ነበረኝ። ከሀያና ከሰላሳ ሜዳሊያ በላይ ሰርተፊኬቶች በላይ ነበረኝ በሰራሁት የተሸለምኩት ማስረጃ አለ። በምን ሞራል ነው አንድ ተራ ኦሮሞ እዚህ ቁጭ ብሎ አንድ ተራ ዶክተር ለራሱ እንጀራ ተሰዶ መጥቶ ዶክተር ስለሆነ ከመስፍን በላይ እኔ ኦሮሞ ነኝ ብሎ ለእኔ ማውራት የሚቻለው? የእሱ ዶክተርነት ለኦሮሞ ገበያ አለው እንዴ? እዚህ ልጆቹን ያሳድጋል፣ ራሱ ጥሩ ይኖርበታል። ተምሮ እንኳን ገብቶ እኮ ያስተማረውን ገበሬ አላገለገለም። ጥገኝነት ጠይቆ ውጭ ሀገር ልጆቹን ያሳድጋል እንጂ እኔ የተማርኩት በገበሬ ገንዘብ በገበሬ ህዝብ ታክስ ነው እና በሙያዬ ሄጄ እዛ የተወለድኩበትን ቦታ ላገልግል እኮ አላሉ። ፖለቲካውን የሚነግዱበት ተምሮም ሰርቶ ከመብላት ኦሮሞን ደም በፌስቡክ ላይ እየለጠፉ ገንዘብ አዋጡ ብሎ የሚኖሩበት ሰዎች ናቸው። ልንገራችሁ፣ ኦኤምኤን ጀዋር መሐመድ ወያኔን በመታገል በስድስት ዓመት ብቻ የተሰበሰበው የዶላር ማዕት ቢጨመቅ ኦሮሚያ ክልል ከአስር በላይ ሆስፒታሎች ይሰሩ ነበር። ከአስር በላይ ዩኒቨርሲቲዎች፣ ከአስር በላይ ትላልቅ ለኦሮሞ የሚጠቅሙ ፕሮጀክቶች ይሰሩ ነበር። ነቲ እሱ 500,000 ሌክ ዳር ቤት ገዝቶ ሲሄድ ምን አይነት ስራ ቢሰራ ነው በስድስት ዓመት ውስጥ ሰው ሌክ ዳር በ500,000 ዶላር ቤት የሚገዛው? ምን አይነት ስራ ቢሰራ? ከአንተ ላይ የመዘዘው የለቀመው ነው። ዛሬ ፌስቡክ ላይ ቁጭ ብሎ ሲጽፍ የሚውለው አዲስ አበባ 40,000 ብር በወር ቤት ክራይ እየከፈለ ነው። 40,000 ብር በወር ከሚከፍል አንድ ቪላ ቤት ቢገዛ ይሻለው አንደኛውኑ በየወሩ 40,000 ብር ቤት ከሚከፍል። ተመልከቱ፣ የሚታገሉት ስም ኦሮሞ ነው፣ የሚበሉት ከኦሮሞ ላይ ነው። ለሚራበው ኦሮሞ እንኳን ያስተማረን ቤተሰብ ያሳደገን ቤተሰብ ትናንት በበሬ አርሶ ማረሻ ደቅኖ ባርዛ ፍርፍ ቆርጦ ያስተባረኝ ህዝብ አሁንም እዛ ውስጥ ነው ያለውና እስኪ ዝች ቦታ ላይ የሆነ ነገር ልስራ፣ በእውቅናዬ በታዋቂነቴ ገንዘብ ላሰባስብና በተወለድኩበት ቦታ የሆነ ነገር ላድርግላቸው የሚል የለም። የሞቱባቸውን ኦሮሞዎች፣ ህዝቦች፣ እናቶች፣ አባቶች ነፍስ ይማር ብሎ አያውቁ። እነሱ ያንን ሞት ረስተዋል። ዛሬ ተመልሶ ከወያኔ ጋር ነው። አጫሉ ሁንዴሳ ያለውን ንግግሬ ነው። ከህወሓት ጋር የሚሰራ ጠላት ነው ከኔ ጋር ብሏል። አሁን ከህወሓት ጋር የሚያወራ ትግሬ ኦሮሞ ያንን ሁሉ ወጣት ያስገደሉ ናቸው፣ ከነሱ ለይቼ አላቅም ነው ያለው። የአጫሉ ሁንዴሳ ንግግር ሙሉ በሙሉ አሁን ኦኤምኖች አስተላልፉም፣ እርግጠኛ ነኝ። ምክንያቱም አጫሉ የተናገረው ስትሮንግ ንግግር ስለሆነ ለጀዋር ፕሮፓጋንዳ ስለማይሆን ሜቢ አያስተላልፈውም ይሆናል። አነግዬ አሰላም አለይኩም እንደምን ነሽና ሶ ኦሮሙማ ስደት መጥፋት ሳይሆን እዛው አገር ቤት ኦፒዲ ውስጥ የሞተ ኦፒዲ ውስጥ
አብዛኛው 90% የኦፒዲዮ ልጆች እኮ በኦነግ ስም ነው የታሰሩ የተገረፉ የተሰደዱ። ኦነግን ማቁ በኦነግ ስም ግን ሲገረፍ የነበረው የኦነግ አባል ሳይሆኑ የኦፒዲዮ አባላቶች ነበሩ። መከራ ሲያዩ የነበሩ ምን ብለው አገር ለቀን ሁላችንም ጠፍተን ባዶ ህዝብ ጥለን ሁላችንም ከሄድን እቺ አሁን እጃችን ያለችዋን እንኳን አናገኝም አንድ ቀን ብርሃን ትበራለችና እዚ ውስጥ እንታገል ብሎ ዋጋ ይከፍሉ የኦሮሞ ልጆች አሉ። በምን መለካ ነው ኦነግና ኦፒዲዮ ውስጥ ያሉ ኦሮሞ ልጆች የሚለካው? ሰማይና ምድር ዳስፖራ ወጥቶ መጮውና እዛ ወያኔ ውስጥ ሆኖ እየተገደሉ እየተገረፉ ስቃይ ያዩ ያደጉ ናቸው ወያኔን በጠረባ ብለው መቀሌ ከተቱት እንጂ ኦነግ ተኩሶ ታንክ ይዞ አጫሉ እንዳለ አበባና ጉንጉን ይዞ በኤርፖርት ይገባል ብዬ ኦነግን ጠብቄ አላቅም። ታንክ እያንጋጋ ቤተ መንግስት የሚገባ ነበረ የመሰለኝ አለው። የነሱ ታንክና ኦራል እዛው አስመራ ተቀምጦ እና አብይና እነ ለማ ተደራጅቶ ከኦሮሞ አማራ ወንድሞቻቸው ጋር ተቀራይቶ የወያኔን ብልት በልተው መቀሌ ገብዳን ድታለቅስ አድርጎ የቀበራቸው። ዛሬ በምን ሞራል ነው እነ ጸጋራሳ እነ ኢታና እነ ምናምን የምትሉት ኮልኮሌ ወደ ውጪ ከማውራት እንጂ ከነሱ ጋር የሚከራከር ኦሮሞ አቀርቡ? አንዲት አሁን እኔ ገበሬ ነኝ ምንም መማላቅ ማጂ እስኪ አንድ ፕሮፌሰር ነኝ ዶክተር የሚል ቀርቦ እንደ አንድ ገበሬ ልጅ ገበሬ ለማስተዳደር አንዴ ፖለቲካ የሚያራምደው መስፍን አንድ የገበሬ ልጅ ነው ጥያቄ ጠይቀኝ ብሎ እስኪ አንድ ሚዲያ ላይ ይቅረበኝ። እስኪ ይቅረበኝና ሞራል ይኑረው ይከራከረኝ እኔ ልሸነፍ። የተወሰነ ሰዎች ጋር ቀርቤ ተከራክሬ ያለሁ ምን እንደሚሉ እንኳን አውቅ። እነዚህ ናቸው እንዲህ ሀገር የሚመሩ ትላለሁ። እኔ የእነሱን ዶክተርነት ለአንድ ብሔር እርፍ የሚያርስ ገበሬ በፖለቲካ ብቃት እንደሚበልጣቸው ነው ያረጋገጥኩት። እኔ በልምድ ያካበትኩት ፖለቲካ ነበረ። ምን ሆኜ ህዝቡ ውስጥ ኖሬ ለህዝቡ ሰርቼ አብሬ ኖሬ የኦሮሞ ህዝብ የሚያስበውን የሚያውቀውን በደንብ ታሪኩንም ማንነቱንም ቀስሜያለሁ። ምክንያቱም ከሀያ ዓመት በላይ ትምህርት ቤት የሚቆይ ዶክተር የለም። እኔ ከሀያ ዓመት በላይ ኢትዮጵያንም ኦሮሚያንም ዞሬ በእያንዳንዱ ቤት ገብቼ አብሬ ሰርቻለሁ። አውቃለሁ የኦሮሞ ፖለቲካ የኢትዮጵያ ፖለቲካ። የሚያስቡት ግን መንጋ ያስከትላሉ። የተወሰነ በሰፈራቸው ሰው ያደራጃሉ፣ በመንደራቸው ሰው ያስመልካሉ። ከዛ ወጥቶ ስድብ ነው የሚችሉት። የስድባቸው የመጨረሻው ጥግ ምኒልክ፣ አዳዊና ነፍጠኛ። ከዚህ ውጭ የለም የለም። ሶስት አራተኛ ለእኔ የሚጨምሩት ኤርሳም ብሎ መሳደብ ነው። ነገር ግን በኤርስ ቢሆን ኖሮ እያንዳንዱ ኦሮሞ ወንድሜን እህቴን አዳንክ ብሎ ለእኔ ሽልማት ነበር የሚገባቸው። ምድረ ነፍጣም ራሱን ደብቆ የሚሞት ስንት የኦሮሞ ልጅ እያለ እኔ ወጥቼ ትውልዴ እንዳይሞት ብዬ ላስተማርኩት መልሶ እኔን የሚሰድበኝ ነፍጣም ጭንቅላት ኦሮሞ ነው ዳያስፖራ ውስጥ ያለው። ርቦን ጠምቶኝ አይደለም ወገኔ እንዳይሞት ብዬ ነው ወጥቼ ያስተማርኩት። የኔና ጀዋር አንድ ላይ እኔ ለኦሮሞ የሰራው ደረቴ ነፍቼ የኔ የጫማ ማሰሪያ መንካት የማይችል ማንነት ነው ጀዋር ያለው። ተማረ፣ ስኮላር አገኘ፣ መጣ። ኦሮሞ ፈርስት የሚለው በለስ ቀናው የአማራ ጫጫታ ኢትዮጵያዊኖችን የሚሉ ጫጫታዎች ጀዋርን ጀግና አደረጉት። እነሱ ያኔ ኦሮሞ ፈርስት ሲል ዝም ቢል ኖሮ ጀዋር ዛሬ ውሃ በላው። እድሜ ያመስግናቸው እነሱ ስለሰደቡት። ይኸውላችሁ እኔን አንድ ቀን ተነስታችሁ ይሄ አማራ ነኝ የሚለው ቡድን ወይም ደግሞ አክራሪ ኢትዮጵያዊ ቁልፍ ያዥኛ ነን የሚሉት ተነስቶ መስፍን አንተ ጋላ ብሎ ስድብ የሰቡል የጠሉኝ ሁሉ ይወዱኛል። ምክንያቱም ኔጌቲቭ አስተሳሰብ ነው ያላቸው። የጠሉኝ ሁሉ አይዞ መስፍንዬ ብሎ እኔን ያቅፉኛል። ምንም ባልሰራላቸው ምንም ባያቁኝም ማለት ነው። የዚያን ሜንታሊቲ ያለባቸው ፖለቲካ ነው ያሳደጉ። ሁሉ ጊዜ ስለ ኦሮሞ ነው የምታወራው ይላሉ። ስለማን ላውራ ታዲያ? ከዛ ማህበረሰብ የተወለደ እኛ ውስጥ ያለውን በሽተኛ ሳላስተካክል ነው እንዴ ሰውን በሽተኛ ነን እና ከላይ ላቁም የምለው? መጀመሪያ ቤት ውስጥ ያለውን ቆሻሻ አስፍተህ
ከዛ ወደ ሌላ ቁሻሻ ትራገራለህ። መጀመሪያኛ ውስጥ ያለ ፖለቲካ ይታረም፣ ይቀና፣ ይጻመ። እንደ ጌታቸው ጂጊ አይነት ድልብብ ዶክተር ይዤ አንድ ሰው በበሻሻ የተወለደ ኦሮሞነቱ ማንነቱ ማንኛችንም እናቀው አፈ ታሪክ ሳይሆን አብይ አህመድ አሊን አብዮት ካሳይ በላይ ብሎናል። ኖርዌይ እኮ ፈረንጆች ለኛ ነግረውናል ብሎ ዶክተር ማረግ ያዘ ድልብ ማይም ጋር ኦሮሞን ነፃ ያወጣል ብዬ ነው እኔም አስባቸው። ጉልበት የሚመጣው ኦሮሞ በኦሮሞ ላይ ነው። እኔ የታዘብኩት ማለት ኦሮሞ ለካ ማሸነፍ የሚችለው ኦሮሞን ነው አልኩኝ። በቃ አብይ ላይ ነው ያለው። ምክንያቱም በ27 የወያኔ ትግል ውስጥ እንዲህ የሚበጠረቅ የሚፎክር አይቻላቅም፣ አይቻላቅም። እንዲህ አይነት ጉራም አይቻላቅም። ልቶክስ የሚልም አላየውም፣ ሲቶክስም አላየውም። ከመቀሌ መጡ፣ ከአስመራ መጡ ሲባሉ ቦርደር ላይ ተያይዙ ተብሎ አኪልዳማ በቴሌቪዥን ስናይ ነው የምናያቸው ልጆቹ። ዛሬ ግን ጃልመሮ በስድስት ወር ወይም በሶስት ወር በሁለት ወር አዲስ አበባ ይገባልና ብር አዋጡ። ምድረ ነጋዴ ምን አይነት አንበሳ ቢሆን ነው ትናንት ወያኔን ሳያሸንፍ አብይን አሸንፎ ቤተ መንግስት የሚገባው? ወንድሙ ወንድሙ ላይ ነው ጉልበት የሚያሳየው። አሁን እኮ ጃልመሮ ቀን የገዛው እንደ ወያኔ አብይ ስላልጨከነ ነው። ወያኔ እንደ ጃልመሮ መቀሌ ለቀንት ጦር ይዞ ቢኖር ከነ ህዝቡ ትጨበጭብ ነበረ። ሄሊኮፕተር ልካ አንድ ቀን እዛ ውስጥ ጫካ ውስጥ ወይ ፈርጥጦ ኤርትራም ለካውን በር ተዘግቷል፣ ወይ ኬንያ ይገባሉ፣ ኬንያም በር ተዘግቷል። የት እንደሚሄዱ አላውቅም። ረሚም ይሆኑ ነበር። አብይ ግን ከዛ ቤተሰቡ ተወልዶ ለነዚህ ተራ ልጆች ከባድ መሳሪያና ሄሊኮፕተር አዘን ከህዝብ ጋር ሰውን አናጠቃን ስላሉ ነፍስ ገዛችሁ እንጂ ጉልበት ኖሯችሁ መስሏችሁ እኮ አሁን ወጣ ቀር እንትን ሆቦ መጣ ፎቶ በመነሳት ነው። እንዴት ትግሉ እንዴት አንድ ታጋይ ያለበትን ኤሪያ ያለበትን አካባቢ ፎቶ እየተነሳ ፖስት ያረጋል? በዚህ ነው አሁን ሪቤ ብሎላ የሚባል ታጋይ ኦሮሞ ተዋግቶ አብይን ከቤተ መንግስት የሚያጠፋው? ሪሊ ነገሩ አይተናል እኮ ሽጉጥ ይዞ እገላለሁ አብይ አህመድ እንዴ። ጦርነት በፌስቡክ መሆኑን አላቅም ነበረ እኔ። ተሸውደናል እኛ ዱሮ ጦርነት ግንባር ለግንባር በጥይት ስንፋለም የነበረው ለካ የዘመኑ ጦርነት በእንትን ሁሉ ይቻላል። እንዴት አንድ አማጺ ነኝ የሚል ጃልመሮን አይታችኋል? ሶሽ ሁለት ክላሽ እንደዚህ ጎን ለጎን አድርጎ መነጽር እንደዚህ እያደረገ ሽጉጡን ደግሞ እንዲህ አድርጎ ፎቶ ተነስቶ ይፖስታል። አሁን እውነት ለህዝብ የሚታገል ነው? በዛ ነው ትግል? በዚህ ያንን ፎቶ ተነሱና ላኩልን እያሉ ፎቶአቸውን ለጥፎ ሆቦ እንትን ውስጥ ነው ያለው ትግል ላይ ነው ያለው ብሎ ብር የሚለቅሙ አሉ። ከዚህ ከምስኪን ህዝብ ላይ ማለት አሀ ይኸውና ሆቦ የዱሮ ቪዲዮ መልሶ አቀነባብሮ ልክ አሁን ትግል ላይ እንዳለ ስልጠና ላይ እንዳለ በፎቶሾፕ አድርጎ ቪዲዮ አቀነባብሮ ልክ ሆቦ ወደ በጋንታ በክፍለ ጦር በብርጌድ በኮር የተደራጀ የጦር ኃይል እንዳለው አስመስሎ ይፖስታል። ብር ይሰጣል። ኦሮሞ ምስኪን ነው። በቃ አብይ ቤተ መንግስት ገብቶ አብይም በአንድ ወር አጠናቆ የኦሮሞ የጃልመሮ ጦር አዛዥ ሆነ ብሎ የሚጠብቅ የዋ አለ። ወንድሞቼ አብይ ኦሮሞ ቤተሰብ ውስጥ ባይወለድ አዛዦቹ ቲፒኤልኤፍ ቢሆኑ ኖሮ ጃልመሮም በአንድ ሄሊኮፕተር ራዳር እየተመለከቱ ው ከነገበሬው ከነከብቱ ጧ አርጎ ጨርሱ ነበር። ግን ልጁ የራሱ ቤተሰብ ላይ ለነዚህ እብዶች ብሎ ሄሊኮፕተር አዝም። ለዚህ ነው እናንተም ፎቶ እየተነሳችሁ ወቦኑፌ 27 ዓመት ያልመጣ ወቦ አብይ ቤተ መንግስት ስለገባ በስድስት ወር ቤተ መንግስት ይገባል። እንዲህ አይነት ቅዠት ስናይ ያሳዝናል። እንደ አንድ ኦሮሞ ትናንትና ኦኔ ያሌለው ወቦ ትናንት ወያኔ ላይ ያ ሁሉ ወጣት በየቦታው ሲገደል አሎ አይዟችሁ ያላለ ወቦ እዛ አስመራ ቁጭ ብሎ ቲማቲም እየተከለ ፍየል የሚጠብቅ የነበረ ወቦ ዛሬ ምን ኦኔ እንዳገኘ ዛሬ በምን እንደጀገነ ግራ ገባል። ዛሬ በጣም በቃ ኃይለኛ ነው።
ዛሬ ይዋጋል። የሚጠብቁት እኮ በሁለት ወር ገብተናል ምኒልክ ቤተ መንግስት ገብተን አብይን አንቆ ማዕከላዊ ቀጥቶት ጃልመሮ ዋናው ማነው ብራኑ ጁላን አስረው ጃልመሮ የክፍለ ጦሩ አዛዥ ሆኖ እኮ በህልም ነው ያላችሁ። እንዴት አስቡ? እንዴት ትንሽ እንኳን ጭንቅላት አያስብም? በዲያስፖራ ፖለቲካ ነጋዴው ጦሮሞ ሰላም ካገኘ እነሱ ምን ያውሩ? በምን ዩቱብሊን ይልቀሙ? በምን ገንዘብ ያግኙ? መዋጮ ከየት ይገኝ? የት ምክንያቱም ጭር ካለ እነሱ ሰላም እንዴ? ያማቸዋል ካልተነተኑ፣ ያማቸዋል ካላወሩ፣ ያማቸዋል ዶክተር ከሌስኪ ማንጀት ተከነረክ የሚል ቃላት ካላወጡ እንዴት ይኖሯታል? ለመዱ እኮ ሱስ ሆነባቸው። ሰላም መስበክ፣ ፍቅር መስበክ፣ አንድነት መስበክ አይችሉም። ምክንያቱም የለመደው ጭንቅላት ሁሌ ተቃራኒ መሆን ነው። ተቃራኒ መሆን ደግሞ ምንድን ነው? ሌላ አይዲዮሎጂ፣ ሌላ እውቀት፣ ሌላ መለኪያ የለው። የዱሮ ስርዓት ናፋቂ በቃ ይሄ ነው ፖለቲካቸው። ምኒልካዊ ፌዴራሊዝምን ለማፍረስ የብሔር ብሔረሰቦችን እኩልነት ለመበተን አብይ ነው ይህንን የሚያስበው። አብይ የጻፋቸው ጽሁፎች፣ ያደረጋቸው ነገሮች ከማንም በላይ ህወሓት ውስጥ ቁጭ ብሎ የኦሮሞ ቋንቋ የፌዴራል ቋንቋ ሆኖ ማደግ አለብን ብሎ ብቻው ሲከራከር የነበረ ብቸኛው ሰው አብይ አህመድ ነው። እናንተ ዳስፖራ ነው የነበራችሁ። ሪያሊቲ ግን ፊት ለፊት ጠላት ጋር ቆሞ ሲጋፈጥ የነበረው ልጅ ነው። እናንተ ከሱ በላይ ሰቦና ኦሮሞ ናችሁ። ወይኔ ወይኔ! ሂዱና አጋሮ ሄዳችሁ አጥኑ። ጅማ ውስጥ ያደረገውን አውቁ። በተለያየ ኦሮሚያ ክልል የሰራቸውን ልማት ይዩ። በመንግስት ውስጥ ሲሰራ የነበረ የሚሰማ ኦሮሞማ ስሙ። አይ ሰው ካልጠላ እንደናንተ፣ አማራን ካልተሳደበ እንደናንተ፣ ነፍጠኛ ካላለ እንደናንተ ኦሮሞ አይደለም፣ ለኦሮሞ አይጠቅምም ካላችሁ አይሆንም። እሱን አያደርግም። አብይ የኢትዮጵያ ጠቅላይ ሚኒስቴር እንጂ የኦሮሚያ ጠቅላይ ሚኒስቴር አይደለም። ኦሮሚያ ላይ መጠየቅ ያለባችሁ በየቀኑ ስለ ኦሮሞ እንዲናገር ከፈለጋችሁ ታዬ ደንደናና ሽመልስን ተከታተሉ፣ ለሱ መልስ ስጡ። ታዬ ደግሞ ድብቅ አድርጎ መልስ ይሰጣቸዋል። ሞቲ ግሪሳ በደንብ ነው የሚያውቃችሁ። ታዬ የሞቲ ግሪሳ መንጋዎች ከታዬ በላይ የኦሮሞ ታጋይ ልትሆኑ አትችሉም። በምንም መለካ ሞራልም የላችሁ። እውነተኛ ሪያሊቲ ከሆነ ትግሉ ማለት ነው። በፕሮፓጋንዳ እና ውጪ ወጥቶ በመንበጥረቅ ከሆነ ትግል እሱ ይቻላል። እኔ ሞትቼ ይኸው 8 ዓመት ሆነኝ ስበጠረቅ፣ እዚህ መጥቼ 8 ዓመት። አንዳንድ ጊዜ ያ ጀግንነቴ ያ ኦኔን ራሱ አሞ ተብሶኜ የሚያቀኝ ያቀኛል። መስፍን ፈይሳ ምን እንደው ነበር የዛሬን አድርገውና አሁን ተራ ወረኛ ሆኜ ቀረው። ፌስቡክ ላይ ተራ ወረኛ ከኔ ባሱ ዶክተሮች ወሬ ሲዋሹ አይቼ እንዴት አፍራለሁ። እኔን ታዲያ ዶክተር መዋሸት ከቻለ፣ ፕሮፌሰር መዋሸት ከቻለ፣ እኔ ነኝ ብቻ ነኝ ኦሮሞ ጀግና ካለ፣ በሚዲያ በመበጥረቅ ጀግንነት ከሆነ እኔ እስከ ማናንሼ ብዬ ነው የምለፈልፈው። በተግባር ግን ለሀገሬ መስራት የሚገባኝን ቻናሎች ሁሉ አልፌ ነው የመጣው። ባልማርም ፕሮፌሰር ባልባልም ዶክተር ባልባልም አንድ ሰው ለሀገሩ ማድረግ ያለበትን ለህዝቡ መስጠት ያለበትን ሁሉ ሰርቻለሁ። በሰራው አልተሸለምኩም። እኔ ከኦሮሞ ባልወለድ ኦሮሚያ ክልል በሰራውት ከትግራይ ክልል ብወለድ ኖሮ የት በነበርኩ መሰላችሁ? ዛሬ ይቆጨኛል። ምክንያቱም ኦሮሞ የራሱን ሰው ማክበር ሂናፍቱ ነው፣ ምቀኛ። አብይ አህመድ እድለኛ ነው፣ እድሉ የተመረቀ ሰው ነው። አመት ሳይኖራ ሙስና ሳይሰርቅ ምሳል 100 ሚሊዮን ዶላር ዓለም አቀፍ ሽልማት አገኘ። አሁን ንስሐ አጽያት የሰው ኪስ አይፈትሽም። በቃ ለህይወቱ የሚበቃው እናንተ ስንት ዓመት የለፋችሁት ስትጮው የኖራችሁት ሳትባረኩ ሳትመረቁ ስለተወለዳችሁ ምቀኞች ስለሆናችሁ እድለኛ ነው ልጁ። ምንም በሉት ምንም በሉት 100 ሚሊዮን ዶላር ከዓለም አቀፉ ሽልማት አገኘ። አልሐምዱሊላህ ከ40 ሚሊዮን የኢትዮጵያ ብር በላይ ገቢ አለው ኪሱ። ስለዚህ አይሰርቅ
አቅበረብር በንጹህ ነው አገር ነው። በቃ በቂ ገንዘብ ነው። ታንኪው ነገ ምርጫ አርጋችሁ አብይ አመድ ቁልፉን ነው የሚያስረክባችሁ። በሰላም መኖር ይፈልጋል። በቃ የሚገባው ገንዘብ አለ። ምቀኛ ግን አይሳካለትም። አያችሁ ልጁ ንጹህ ልብ እንዳለው ንጹህ ሰው እንደሆነ የምታውቁት ስንት አመት የለፋ ፖለቲከኛ መለስ ስንት አመት ኢትዮጵያን ሲመራ ይሄን ከኢትዮጵያ ህዝብ ላይ ሰረቀ እንጂ ዓለም አቀፉ የሰጠው ሽልማት የለም። አብይ አመድ በተለያየ የኖርዌ የሆነ ተቋም ሸለመው መጀመሪያ፣ ከዛ ኖቤል ሽልማት አገኘ ገንዘብ እንኳን። እናንተ ምቀኛሞች እከካችሁን ታካላችሁ እንጂ መጀመሪያ እግዚአብሔር ሳይመርቃችሁ እድለኛ ሳትሆኑ በሰውየው ትቀናላችሁ እንጂ እንደሱ ጠቅላይ ሚኒስትር መሆናችሁ በቃ መታደል እኮ ነው። ሰው ካልታደለ ትዳሩ እንኳን አይሳካለትም፣ እንኳን መንግስት መሆን። እንደ ቀናችሁ እንዳበዳችሁ እንደሰደባችሁ ትኖራላችሁ እንጂ ምኒልክ ቤተ መንግስት አትገቡ። በቃ መታደል ያስፈልጋል። በእናት መመረቅ፣ በአባት መመረቅ፣ በጎረቤት መመረቅ፣ ከልጅነት ተመረቀ ማደግ አለብን። በቃ ምቀኞች ናችሁ። በአብይ አትቅኑ፣ ይበልጣችኋል። የኦሮሞ ፖለቲከኞች ተጨፍልቃችሁ በመቆጫ ብትወቀቱ አሁን አብይ ያለውን አስተሳሰብ አሁን አብይ ለኦሮሞ ህዝብ የሚያስበውን ሀሳብ የላችሁም። አብዛኞቻችሁ ኤክስፓየር ዴት አድርጋችኋል። በቃ ያረጃችሁ ኤክስፓየር ዴት ለኦሮሞ ማትጠቅሙ ጋርቤጆች ናቸው። እንደነ ጌታቸው ጂጂ ዶክተር በተባሉበት ዘመን ኖርዌይ ፈረንጆቹ ነገሩን፣ አብይ አህመድ ኦሮሞ እንዳልሆነ ነገሩን። የነገሩን ደግሞ እሱ ማን ነው አብዮት ካሳዬ በላይ ነው አሉ። ሲሙን እኛ ዱሮ ኦሮሞ ነበረ ይመሰለን። ኖርዌይ ነገሩን ፈረንጆቹ። ይህን አይነት ዶክተር ነው እንግዲህ ዶክተር አለን ኦሮሞ ብሎ የሚያስበው። እነዚህም በሽመል ነበረ ሚል ያረጋል። ወይኔ እግዚአብሔር እነዚህ አናት አናቱን በሽመል አጠገቡ ብትሆን እያባረረ ምን። እነዚህ ናቸው እኮ ኮንትሮባንዲስቶች። በቃን አይሉ፣ አረጀን አይሉ፣ ይዋሻሉ። በዚህ ድሜ ኦሮሞ መነገጃ አረጉት። የኦሮሞ ደም ካልፈሰሰ እነሱ አይኖሩም። ስለዚህ ጭር ሲል አልወድም። ትናንት 27 ዓመት የታገለውን ህዝብ የእረፍት ጊዜ እንኳን እንስጠው። እስኪ ይሄ ልጅ ከኛ ውስጥ ነው የወጣው። 2 ዓመት ቀላል ጊዜ ነው። 27 ዓመት እንኳን እየተገረፍን ኖረናል። እስኪ ዘረኛ ቢሆኑ እኮ እንደውም ምቀኛ ስለሆኑ ነው እንጂ ዘረኛ ቢሆኑ እየተገረፉ እንኳን ከኛ ነው የወጣው። በቃ ስልጣን ይዘዋል። እንደ ወያኔ ትክክለኛ ዘረኞች ወያኔ ናቸው። መለስ ዜናዊ ከትግራይ ስለመጣ ብቻ እየተገደሉ እየተጠሙ ይደግፉት ነበር። አይቃወሙትም። ቢሞቱ ቢቃወሙም ቢጣሉም በር ዘግተው ነው የሚጣሉት እንጂ አደባባይ መለስን አውጥቶ ዛሬ እንኳን ስንት መከራ ደርሶባቸው ለሰው አሳልፈው አይሰጡም። የእኛዎቹ ግን ምቀኛ። ለዚህ ነው እኛ ነፃ ያልወጣ ነው። እድሜ ልካችን ሰው ሲገዛን ነው የምንወደው። ለሰው እኛ ኦሮሞ ሌላ ሰው እየገረፈን ሲገዛን እንከባበራለን። እርስ በራስ ግን ምቀኛ ማቾች ነን። አይቻለሁ፣ እኔም ስሰራ አውቃለሁ። ምድረ ምቀኛ የተረገመ ምቀኝ። አሁን በስንት መስዋዕትነት ተከፍሎ እንኳን ለኦሮሞ ለዓለም ኢትዮጵያን ኦሮሞን ተውና ኢትዮጵያን አፍሪካን ያስተዋወቀው ፈይሳ ሌሊሳና አብይ አህመድ ነው። ከሁሉ ትግል ኦሮሞ የሚባል ህዝብ መኖሩን ዓለም እንዲያውቅ ያደረገው አብይ አህመድ እና ፈይሳ ሌሊሳ ናቸው። ትልቁ ታጋር ዛሬ ፈይሳ ሌሊሳን ስሙን የሚያነሳ ሰው አለ? የት አለ? ፈይሳ የሚለው ሰው እኮ የለም። ያ ልጅ ያኔ ስልጣን ለመያዝ ጠቅላይ ሚኒስቴር ለመሆን አለ። የህዝቡ ቁስል፣ የህዝቡ ብሶት በራሱ ህይወት ላይ ዋጋ ከፍሎ ነው። ዛሬ ያ ልጅ የለም። ከጨዋታ ውጪ ነው። ያልነበሩ ሰዎች ናቸው ዛሬ ጀግና። በዛ ወቅት ያልነበሩ የት እንዳሉ የማይታወቁ ዛሬ ጀግና ናቸው። ዋጋ የከፈሉት ግን እየለመኑ ነው፣ እየተቸገሩ ነው። እንዲህ አይነት አደርባዮች፣ ሆዳደሮች ከየት እንደመጡብን የኦሮሞ ስነ ልቦና የሌላቸው ናቸው። አብዛኛው ደግሞ እኔ ይሄ እንደዚህ ካቶሊክ ቤተክርስቲያን ውስጥ አብሶ ያደጉ ፖለቲከኞች ወይ ፖለቲከኛ አልሆኑ
ወይ ባይብሉን ይዞ ሃይማኖተኛ አሉን የተቀላቀለ የሰይጣን መንፈስ ሁሉ ያለባቸው ይመስለኛል ሳስባቸው ማለት ዳናደሩ አቦ ጨረስኩን ጥይቴ መልካም ጊዜ